ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከ ሞት ድረስ በወደደን ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? አባታችን ሊቀ ትጉሃን ባሕታዊ ገብረ መስቀል እንኳን በሰላም መጡ ብላችሁ እግዚአብሔርን አመስግኑላችሁ። ቀጥታ የምወስዳችሁ ሰዓቱን ለመጠቀም ያል ወደ ሊቀ ትጉሃን ባሕታዊ ገብረ መስቀል ነው። ወደ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ከሩቅም ከቅርብም በዚህ ስፍራ የመጣችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ? ከክፉ መንገዳችሁ ተመለሱ። ሁለተኛ መጽሐፈ ነገሥት ምዕራፍ 17 ቁጥር 13 ላይ ይህንን ኃይለ ቃል እናገኛለን። ኃጢአታችን ስለበዛ ዛሬ ቤተ ክርስቲያን እንድትዘጋ ተደርጓል። ቃሉ እንዲህ ይላል፣ ከክፉ መንገዳችሁ ተመለሱ ለአባቶቻችሁ እንዳዘዝኩት ይላል እግዚአብሔር በባሪያዎቼ በነቢያት የላኩላችሁ ትእዛዝ እና ስርዓት እንድትጠብቁ አስተላልፌላችሁ ነበር። ለአባቶቻችሁ ማን ይሰማል? በነቢያት በሐዋርያት በጻድቃን በሰማዕታት በመላእክት ሳይቀር እግዚአብሔር መልእክቱን አስተላልፌያለሁ ይላል። እሚሰማኝ ግን አጣሁ ይላል እግዚአብሔር። ዛሬ የእግዚአብሔርን በር ልናንኳኳ ያስፈልጋል። ዛሬ ወደ እግዚአብሔር ልንመለስ ያስፈልጋል። ዛሬ ከካህናቱ ጋር ልትነጋገሩ ያስፈልጋል። ኃጢአታችሁን ልታጥቡ ያስፈልጋል። የታችኛውንም የላኛውንም ከማጣት አንዱን መያዝ የተሻለ ይመስለኛል። የምድሩ ከተዘጋ የሰማውም ስለሚዘጋ ተሰራ በምድር ተሰራ በሰማይ ነው። ምድራዊ ክፉ ከሆነ ሰማዩም ክፉ ይሆናልና መጠንቀቅ ያስፈልገናል። በሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንግዲህ ከጌታ ዘንድ የመጽናናት ዘመን እንዲመጣላችሁ ኃጢአታችሁ እንዲደመሰስ ንስሐ ግቡ ይላል ቅዱሳን። ቅዱሳኑ ሐዋርያት እንደብዝ ብለዋል። ከጌታ ዘንድ የመጽናናት ዘመን እንዲመጣላችሁ፣ ክፋት ርቆ፣ ምከኝነት ርቆ፣ ክፉ በሽታ ወረርሽኝ በሽታ ርቆ፣ ቸነፈር ይሆናል በሽታ ይሆናል እግዚአብሔር የተናገረው ነው። በማቴዎስ ወንጌል ምዕራፍ 24 ላይ ተጽፎ ይገኛል። ይሄ በሽታ አዲስ በሽታ አይደለም። ወረርሽኝ፣ አዎ ቸነፈር በሽታ ይሆናል። በዛን ዘመን የምጥ መጀመሪያ ነው ይላል። አሁን ዛሬ ታዲያ አይኑን ያልገለጠ ንስሐ ያልገባ ኃጢአቱን ያልተናዘዘ ሰው እንዴት እንደሚሆን አላውቅ። የመጽናናት ዘመን እንዲመጣላችሁ፣ የይቅርታ ዘመን እንዲመጣላችሁ፣ ኃጢአታችሁን ተናዛችሁ በኃጢአታችሁ እንዳትሞቱ ተመልሳችሁ ንስሐ ግቡ ነው ያለው ቅዱስ ጳውሎስ። በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል ይላል ልበ አምላክ ዳዊት። አስከፊ በሽታ፣ ክፉ በሽታ፣ በክፉ እጅ ከመውደቅ በእግዚአብሔር እጅ ላይ መውደቅ የተሻለ ነው። አይሻልም ወገኖች? ቅዱስ ጳውሎስ እንዲህ ይላል ሮሜ ምዕራፍ 8 ቁጥር 17 ላይ ልጆች ከሆንን ይላል
ልጆች ከሆንን ወራሾች ነን ይላል። የማወራሽ የእግዚአብሔር መንግስት አው የእግዚአብሔርን መንግስት ለመውረስ መዘጋጀት ያስፈልጋል። መንግስት ትምጣልን እያልን እንጸልያለን አይደለም? መንግስት ትምጣልን የቷ መንግስት? እምንኖርሳት መንግስት ቆናል። እምንገባባት ለዘላለም የምንኖርባት እግዚአብሔር ያዘጋጀልን ቆናል። ስለዚህም ልጆች ከሆንን ይላል ልጆች ከሆን ወራሾች ነን። የእግዚአብሔርን መንግስት የሚወርሱ ደግሞ አራት ነገሮች ያላቸው ሰዎች ናቸው። አንደኛ ሃይማኖት ያስፈልጋል። ዛሬ በሃይማኖታቸው የዛሉ የደከሙ ብዙ አሉ። በሽሽ ቤት፣ በሽሻ ቤት፣ በጫት ቤት፣ በዝሙት ቤት በሃይማኖቱ የዛለ ሰው ማለት ነው። ሱሰኛ የሆነ ዘማዊ የሆነ ከእግዚአብሔር ጋር ያልታረቀ ሰው በሃይማኖቱ የዛለ ሰው በሃይማኖቱ የደከመ ሰው ያለ ሃይማኖት እግዚአብሔርን ማስደሰት አይቻልም። ዕብራውያን 11 ቁጥር 6 ያለ እምነት እግዚአብሔርን ማስደሰት አይቻልም። ስለዚህ በእምነታችሁ ጽኑ። እምነት ያለው ሰው ይድናል። እስከ መጨረሻው በእምነቱ የሚጸና እርሱ ይድናል ነው የሚለው። ዛሬ ብዙ ሰው ተፈረክርኳል። ስለዚህ አንደኛ የእግዚአብሔር መንግስት ለመውረስ ምን ያስፈልጋል ብያችኋለሁ? ሃይማኖት ያስፈልጋል። ሃይማኖት ያለው ሰው ነው የሚድነው። ሃይማኖት ያለው ሰው ነው የሚጸናው። ሁለተኛ ንስሐ ያስፈልጋል። ንስሐ ማለት መመለስ ማለት ነው። መጸጸት ማለት ነው። ወደ ቀድሞ በደልሽ ወደ ቀድሞ ኃጢአትሽ አትመለሽ፣ እኔም አልፈርድብሽም፣ በሰላም ሂጂ አላት ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 መመልከት ትችላላችሁ። ወደ ቀድሞ በደልሽ አው ዘማዩም ሌባውም ጉቦኛውም ሐሰተኛውም ነፍሰ ገዳዩም ደም አፍሳሹም ሁሉም ራሱን ይግዛ ይመለስ። ያን ጊዜ እግዚአብሔር ከኛ ጋር ይሆናል። ያን ጊዜ እግዚአብሔር ይምረናል። ስለዚህ የመጀመሪያው ሃይማኖት፣ ሁለተኛው ንስሐ፣ ሶስተኛው ስጋ ወደሙ ያስፈልጋል። ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው ይላል። የዘላለም ህይወት አለው። ይሄ ነው ምን ወርሰው ያያችሁ። የዘላለም ህይወት ለመውረስ ስጋውን መብላት ደሙን መጠጣት ያስፈልጋል። ንስሐ ላልገቡ ላላመኑ የማይሰጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ለሁላችን ተሰጥቷል። ደስ ይበላችሁ፣ እግዚአብሔር ይመስገን። ለሁሉ ሰው አዎ፣ የጌታን ስጋና ደም ለመብላት ቁመት፣ ሀብት፣ ንብረት፣ መልክ፣ ልብስ ይሄ ሁሉ ያስፈልገው። የሚያስፈልገው የንስሐ ጥበት ብቻ ነው። የሚያስፈልገው እምነት ብቻ ነው። የሚያስፈልገው መዘጋጀት ብቻ ነው። የእድሜ ገደብ የለውም። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች አዎ ሶስተኛው ከጌታ ከኢየሱስ ክርስቶስ ስጋና ደም ርቃችሁ እስከ መቼ ድረስ? እስከ መቼ? በሉቃስ ወንጌል ምዕራፍ 15 ላይ የተጻፈው በድያለሁ፣ አጥፍቻለሁ፣ ጌታ ሆይ፣ አባቴ ሆይ፣ ልጄ አትበለኝ፣ ገረድ አሽከሮች በቤት እንደሞሉ እንደ አንዱ ቁጠረኝ፣ ከዚህ በኋላ ልጅ አልባልም፣ በድያለሁ፣ አጥፍቻለሁ ብሎ ተጸጽቶ የተመለሰው ያ ታላቁ ልጅ የመጀመሪያ ልጅ መጥቶ በአባቱ ደጅ ሲወድቅ አባቱ አዘነለት ይላል። አየውና አዘነለት፣ ሮጠና አቀፈው፣ ሳመው ይላል። ክብር ምስጋና ለመድኃኔዓለም ይሁን። እባካችሁ አመስግኑ። አዎ እንዲህ አይነት ቸር አባት ነው ያለን። አዎ እሱ ያ ዘማዊ፣ ያ ሌባ፣ ወንበዴ፣ ቀጣፊ ሆኖ ገንዘቡን ጨርሶ የከሰረው ልጅ በኃጢአት ወድቆ የነበረው አሰር ይመገብ የነበረው ከአሳማዎች ጋር ይውል የነበረ ያ ልጅ ወደ ልቡ ተመለሰ። አቤቱ አባቴ ሆይ ይቅር በለኝ ብሎ መጣ። ያን ጊዜ የአባት መቼም የአባት ጨካኝ የለም፣ የእናት ጨካኝ የለም ወገኔ። ያ የባዘነ ራቁቱን የቀረ ያ ራቁቱን ተቅበዝብዞ የነበረ ያ ልጅ ሲመለስ ያ አባቱ ታዲያ አቀፈው፣
ወደ ቤቱ አገባው። ገላውን ጠቡት፣ ነጩን ልብስ አልብሱት፣ ጫማውን አድርጉለት፣ ለጣቱም ቀለበት አድርጉለት፣ የሰባውን ገችረዱለት፣ እንብላን ጠጣ፣ ደስ ይበለናል። የኛ ጌታ ድንግል ማርያም ልጅ ክብር ምስጋና ለመድኃኔዓለም ይሁን። እንዲህ ነው ወገኔ። አዎ ያ የባዘነ ያ ራቁቱን የቀረ ያ ካሳማዎች ጋር ያለ ያ ራያ ከራያ ጋር ይሻማ አሰር ይበላ የነበረ ያ የባዘነ ራቁቱን የቀረ እሱ አዳም ነው። ያ አባቱ ይራራለት ደሞ የኔና የናንተ ጌታ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ነው። ገላውን ጠቡት። አዎ ታጥቦ በንስሐ 100 ዓመት አለቀሰ። አዳም አባታችን 100 ዓመት አቤቱ በድያለሁ አጥፍቻለሁ አባቴ ሆይ ይቅር በለኝ ብሎ 100 ዓመት አለቀሰ። ያን ጊዜ ተስፋ ሰጠው። ከልጅ ልጅ ከወልጄ በሜዳ ድየ ቀራኒው ተሰቀየ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ። የአዳም ተስፋ ኪዳን ህብረት ተገኘሽ። ክብር ምስጋና ለመድኃኔዓለም ይሁን። የአዳም ተስፋ ወይ ነው 100 ዓመት ያለቀሰው ንባ ነው። ያንን ንባ እግዚአብሔር ቆጠረውና አው ጫማውን አድርጉለታል። ያን የወጣበትን ኤደን ገነት መለሰለት። ደስ ይበላችሁ። እግዚአብሔር ይመስገን። ጫማ የተባለ አገሩ ርስቱ ነው። ልብሱን አልብሱት፣ ነጩን ልብስ አልብሱት አለ። ኃጢአቱ ታጠበና በክርስቶስ ደም ተቀደሰ። ክብር ምስጋና ለሱ ይሁን። ያ የተገፈፈው ጸጋ ተመለሰለት። ለጣቱ ቀለበት አድርጉለት። ቃል ኪዳን ነው። ኪዳነ ተከየድኩ ምስለ ሮያን ይላል። ቃል ኪዳኑ ነው። ቃል ኪዳኑ ከእግዚአብሔር ጋር የነበረው ፈርሶ የነበረ 5500 ዘመን ሰው በኃጢአቱ እንደ መርገም ጨርቅ ተጥሎ የነበረ ጻድቅ የጠፋበት ዘመን በዛ ዘመን የነበረ ያ ሰውና እግዚአብሔር የተለያየበት ቃል ኪዳን ተመለሰና ሰውና እግዚአብሔር ታረቀበት። ክብር ምስጋና ለመድኃኔዓለም። ቃል ኪዳኑ ጠፍ አዎ ቃል ኪዳኑ ጸና። ቀለበቱ ተደረገለት። የሰባውን ገች ረዱለት፣ በጉን ረዱለት። አዎ በቀራኒው የታረደው በግ ነው፣ ክርስቶስ ነው የታረደው። ያንን እንብላ እንጠጣ። አዎ ዛሬ የሚበላው ጠፋ። አዎ ዛሬ የሚጠጣው ጠፋ። ዛሬ ሁሉም ኃጢአቱን እየቆጠረ ከቤተ ክርስቲያን እየሸሸ ነው ያለው። ታዲያ እንዴት ይሻላል ወገኔ? መድኃኒት ከዚህ በላይ አለ አለ ወይ ንገሩኝ። አሁን ዓለም መድኃኒት እያሰሰ ነው። ኮሮና በሽታ ሊያጠፋ የሚችል መድኃኒት እየፈለገ ነው። መድኃኒቱ ግን ይኸው በቤተ መቅደስ አለ። ክብር ምስጋና ለመድኃኔዓለም። ለዓለም የሚበቃ የዓለም መድኃኒት ክርስቶስ መድኃኒት ነው። ከመድኃኒትም መድኃኒት ስጋን የሚቀድስ ነፍስን የሚያድን ለዘላለም ሕይወት የሚሰጥ መድኃኒት ከዛ አለ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። አዎ ይህን መድኃኒት ብንመገብ፣ ይህን መድኃኒት የበላ ሞት አይፈራም። እኛ እኮ ሞት አያስፈራንም። አያችሁ፣ ሞት የሚፈራ ኃጢአተኛ ነው። ሞት አይደለም አሁን እኛ የምንፈራው። ሞት ሳይሆን ኃጢአትን ነው መፍራት። ኢትፍሮ ለሞት ወይትርፏ ለኃጢአት። ሞትን አትፍሩ፣ አይቀርላችሁም። ኃጢአት ግን ከእናንተ ይሸሻል። ከኃጢአት ግን ከእናንተ ይወድቃል። ከእናንተ የሚሸሸው፣ ከእናንተ የሚወድቀው፣ ከእናንተ የሚለየው አባቴ ሆይ በድያለሁ ብላችሁ ስትመጡ ነው። ወደ ነፍስ አባታችሁ ስትመጡ ነው። ንስሐ ስትገቡ ነው። ስትመለሱ ነው። አባቴ ይቅር በለኝ በድያ አጥፍቻለሁ ስትሉ ስትጸጸቱ ነው። ስትጾሙ ስትሰግዱ ነው። አራተኛው እንግዲህ የመጨረሻው ትሩፋት ይባላል። ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ፣ ስጦታው ይሄ ሁሉ አዎ ይሄ ትሩፋት ይባላል። ይሄ እንዴ መመለስ የመጀመሪያው ለመመለስ እኮ የእግዚአብሔርን ቤት መስራት ነው። ነህምያ እኮ ኑ እንመለስ፣ ከስደት የምንመለስበት፣ ከውድቀት የምንነሳበት፣ ከጥፋት የምንድንበት የእግዚአብሔርን ቤት እንስራ ነው ያለው። ክብር ምስጋና ለመድኃኔዓለም ይሁን። እባካቸው አመስግን። የእግዚአብሔርን ቤት እንስራ። አንዱ መመለሻው የእግዚአብሔር ቤት ነው። ከበረታችሁ እግዚአብሔር ሰጥቷችኋል። ይሄ መመለሻ ነው። ገንዘብ ላላችሁ፣ ጉልበት ላላችሁ፣ እውቀት ላላችሁ ይሄ መመለሻ ነው። ኑ የእግዚአብሔርን ቤት እንስራ። እኛ ባሮችህ እንነሳለን፣ የሰማይ አምላክ እግዚአብሔር ያከናውነዋል። ዛሬ በኢትዮጵያ ምድር ውስጥ
በጣም ብዙ ቅዱሳን አሉ። ከእግዚአብሔር ጋር የምንገናኝበትን የእግዚአብሔርን ቤተ መቅደስ የሚያነጹ እግዚአብሔር እድል የሰጣቸው ብዙ ናቸው። ወገኔ ልትበሉት ላትበሉት ትችላላችሁ። በገንዘባችሁ አትንቀጥቀጡ። ከክፉ ነገር መመለስ፣ ወደ ቤቱ መመለስ፣ ወደ ቤቱ መምጣት፣ የእግዚአብሔርን ቤት መስራት እንደ ሰለሞን የተፈቀደላችሁ፣ እንደ ዳዊት የተከለከላችሁ ግን ሳሰሩ ሳሰጡም ሳትበሉም ትሞታላችሁ። አዎ ገንዘባችሁንም አሰጡም። አዎ ያኔ ንጉስ ዳዊት የእግዚአብሔርን ቤት ሳልሰራ ያል ተጨነቀ። ግን እግዚአብሔር ምን አለ? በእጅ ላይ ብዙ ደም አለ፣ የእግዚአብሔርን ቤት አሰራም። ነገር ግን ለምንሃልና ጓጉታሃልና ካብራከ ከጉልበተ የሚወጣ ሰለሞን የሚባል ልጅ ተወልዳለ፣ እሱ ቤቴን ይሰራል፣ በእጁ ላይ ደም አላደርግም አለ። በዘመኑ ሰላም አደርጋለሁ አለ። ሰላም ይስጠን እግዚአብሔር። የመጽናናት ዘመን ይሄ ነው ወገኔ። የመጽናናት ዘመን የሰለሞን ዘመን ሰላም። አቤት 50 ዓመት ሰላም የሰፈነበት አጋንንት የተገዙበት 700 ንጉሳን አጋንንትን ገዝቶ ጦርነትን፣ ረሃብን፣ ዝሙትን ሁሉን ነገር የጠፋለት በዘመኑ 50 ዓመት 46 ዓመት የእግዚአብሔርን ቤተ መቅደስ ሰርቶ እግዚአብሔር ከሰማየ ሰማያት ወርዶ የባረከለት ደስ ይበላችሁ። እግዚአብሔር ይመስገን። ወረደ ቤቱን ሞላው ይላል። ሰለሞን 46 ዓመት ቤቱን ሰርቶ ሲጨርስ እግዚአብሔር ወይ ሰርቼ ጨርሻለሁ ባርክልኝ አለው። ወረደ እሳት ሆነ ይላል። እንደ ደመና ወርዶ ቤቱን ሞላው። የሰለሞንን ቤተ መቅደስ እግዚአብሔር ባረከው ይላል። ክብር ምስጋና ለሱ ይሁን። ይህንን የጀመራችሁትን ቤተ መቅደስ ለማስባረክ ያብቃችሁ ያብቃን። ሰርተን ለማስባረክ እግዚአብሔር ወርዶ የሚባርከው ቤተ መቅደስ ያድርግልን። በእናቱ በድንግል ማርያም ስም የታነጸውን ቤተ ክርስቲያን እግዚአብሔር ይቀበልልን። አነሳስቶ ላጀመረን አጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይድረሰው። ስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር መልካም ፈቃድ እንደ እርሱ ቸርነት የእግዚአብሔር ቤተ መቅደስ የሚመሰረተው የሚሰራው ሰው ስላሰበ ሳይሆን እግዚአብሔር ስለፈቀደ መሆኑ ግልጽ ነው፣ ይታወቃል። ለዳዊትም አስቀድሞ እነሆ ቤተ መቅደሱን እንዲሰራ ቢነግረውም አንተ ልትሰራው አይቻልም፣ ንጹሕ አይደለህም፣ እጅ በሰው ደም እጅ ቆሽሿል፣ በፍርድ አዳልተሃል፣ ብዙ ጉድለት ጸጽ አለብህ። ስለ ልመና ግን ልጅ ሶሎሞን እንዲሰራልህ ፈቅጃለሁ ብሎ ሶሎሞን እንደመሰረታት የቤተ ክርስቲያን ታሪክ እና እውነታዊ መሆኑ ግልጽ ነው። ይህችን ቤተ ክርስቲያን እንድትመሰረት ከአገረ ስብከት ፈቃድ፣ ከክፍለ ከተማ ፈቃድ፣ ከጠቅላይ ቤተ ክህነት ጽላት ከተረከብን በኋላ እንደ እግዚአብሔር መልካም ፈቃድ ልክ ከዚች ላይ ፊት ለፊት ጥግ አንድ ቤት ነበረች ካርታ ያላት። ያችን ለመግዛት ብዙ ውጣ ውረድ ቢኖረውም በወቅቱ ሌሎችም እንደዚህ ማሰናከል ወደ ሕግ አካላት ደርሶ ቤተ ክርስቲያን እንዳይመሰረት ብዙ ውጣ ውረድ ቢደርስም እግዚአብሔር የፈቀደለት ታች አንድ ክርስቲያን አለና ኃይሌ ወልዴ በሱ ቤት ቤተ ክርስቲያኗ ተመሰረተች። ትንሽ ቆርቆሮ በቆርቆሮ ከሌሊቱ 6 ሰዓት ከላይ ተገጠመች ማለት ነው። ይህች ቤተ ክርስቲያን ሙሉ ያያችሁት ቦታ ባለ ይዞታ እንድትሆን በፍርድ ቤት ተረጋግጧል፣ ሕጋዊ ሆናለች። ምዕመናን እንኳን ደስ አላችሁ። አሁንም በድጋሚ እግዚአብሔርን አመስግኑት። ለዚህ ቦታ ለመያዝ እጅግ ካርታም ያለው ቦታ ያስፈልግ ስለነበረ 200 ካሬ ልክ ካርታ በወቅቱ የ97 የአየር ካርታ ያለው በ600 ሺህ ብር በመጓል ይህ ግዥ እንዲፈጸም ሆኗል። ከግማሽ በላይ እንደተከፈለው አስታውሳለሁ። አሁን ታጥሮ ሁሉም ወደ አንድ ሆኗል። ይህን ያደረጉት የህንፃ አሰሪ ኮሚቴዎቻችን ናቸው። ስለ ደብሩ ህንፃ አሰሪ ኮሚቴዎችና ስለ እነዚህ ስለ ደብሩ ሰበካ ጉባኤ በልልታ እግዚአብሔርን አመስግኑልን። ከዚያ ጀምሮ ህጋዊ ሆኗል ማለት ነው። ይህ ካለቀ በኋላ ህንፃ አሰሪ ኮሚቴዎቻችን ደብሩ ወይም ሰበካ ጉባኤው እጅግ አመርቂ ከመሆናቸውም በላይ እነሱን አልቦ መስራትም እንደማንችል ራሳችንም ካሳመን ነው በኋላ ለቤተ ክርስቲያን እጅግ
አመርቂ ውጤት ካመጡ በኋላ እንጻሰሪ ኮሚቴ ሆነው ተመርጠው አሁንም በብዙ አቡነ መልከሴዴቅ አማካኝነት የደብሩ እንጻሰሪ ኮሚቴ ሆነው ተመርጠው ጸርቋል። እነዚህ ሶስት ነገሮች በአዲስ አበባ አገረ ስብከት በመውጣት በመውረድ ይህን ስራ ፈጽመናል ማለት ነው። ሲቀጥል 2000 አሁንም 11 ላይ ሐምሌ 14 ይህችን ቤተክርስቲያን እንጻ ለመስራት የግድ የአዲስ አበባ አገረ ስብከት ፈቃድ ማግኘት ስለነበረብን የብፁዕነታቸው መሰረት ድንጋይ መጣል እርግጥ ስለታመነበት በወቅቱ በእኒሁ ብፁዕ አባት አማካኝነት የደብሩ ሰበካ ጉባኤና የደብሩ ሕንፃ አሰሪ ኮሚቴ በአንድ በመግባባትና በመደማመጥ በአንድ ሊና በማሰብ ማምሌ 14 የመሰረተ ድንጋይ እዚያ ጋ ተጥሏል። በብፁዕ አቡነ እስቅኤል አማካኝነት እግዚአብሔርን በልልታ አመስግኑት ምዕመናን። መሰረተ ድንጋይ ከተጣለ ጀምሮ አሁንም በሁለተኛው ቀን ብፁዕ አባታችን አቡነ መልከጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉራጌ ሀገረ ስብከት ሊቀ ጳጳስ ስራ አስኪያጃቸውን በማየት የደብሩ ልማት እጅግ በመፍጠኑ እሳቸውም ተገርመው ስለነበረ ማየት አለብኝ በማለት በስራ ቀን መጥተው አካባቢውን ባርከውና ጎብኝተው ሂደዋል። ከዚህም ቀጥሎ በ2012 ህዳር አንድ ቀን ቅዳሴ ቤቱ በሚገባ ተከብሯል። በአሁኑ ሰዓት በዚህ መንበር ውስጥ ያሉ ጽላቶች የቅዱስ ኪዳነ ምሕረትና በድጋሜ የቅዱስ ራጉኤል ጽላት እንዲገባም ተደርጓል። ሲቀጥል የቅዱስ ቂርቆስም የአቡነ ገብረ መንፈስ ቅዱስም በክቡር አባታችን አማካኝነት እንደ እግዚአብሔር መልካም ፈቃድ ይህን ካሰብነ በኋላ ልክ ክቡር አባታችን አሁን የምንወዳቸው ከዚህም እኛን ለማስተማር የመጡ በአይታዊ ገብረ መስቀል ከእሳቸው ጋር ደብዳቤ በመጻፍ የደብሩ ጻፊና እኔ በአንድ ቀን ሄደን ለእሳቸው ያን ደብዳቤ ሰጠን። ወደ 330 ቆርቆሮና አምቢፋየር እሳቸው በመስጠት የቤተ ክርስቲያን በሳምንት ያለውን የእንጨት የኮርኒስ ያለውን የልማት የመብራት የልሾ የደብሩ ሕንፃ አሰሪ ኮሚቴ ከኪሳቸው አውጥተው ወደ 200 ሺህ ብር የሚያክል በ15 ቀን ይህ ተሰርቶ ተባርኮ ተመርቆ ቅዳሴ ወደዚህ ተጀምሯል። እንኳን ደስ አላችሁ፣ አመስግኑት እግዚአብሔርን ምዕመናን። አሁንም ሕንፃ ለመጀመር ያለው የሕንፃ አሰሪ ኮሚቴዎች ከኪሳቸው ያለው አልቆ ስለነበረ ምዕመናንንም ለመጠየቅ የግድ ከራሳቸው ማውጣት ስለነበረበት ያደረግነውና ያሰብነው በጀሞ ግራንድ ሆቴል ልክ የገቢ ማሰባሰቢያ ቴሌቶን ጥር 17/2012 ዓመተ ምሕረት በዚህ ሆቴል ከኪሳቸው ያለውን አውጥተው በመክፈል ብዙ አባቶች ወደ 170 ሺህ ብር አካባቢ በጥሬ እንዲሰበሰብ ሲደረግ የደብሩ ልክ ሙሉ ቆርቆሮ ወደ 980 ሺህ ብር የሚያወጣ 1 ሚሊዮን የሚያወጣ ማለት ነው። አንድ ሰው ያን እንዲችል ተደርጓል። ማቴሪያሉም ፌሮ፣ ድንጋይ፣ ጠጠር በድምሩ የሁሉ ተጨምሮ ያን ያክል እንዲሰበሰብ ጸበልም እንዲገባ ተደርጎ ይህም ቤተ ክርስቲያን ያላሳብ እየተሰራ ጸበሉም በሥነ ሥርዓት ተባርኮና ፈልቆ ለዚህ ታላቅ ጸጋ ክብር በቅቷል። እንግዲህ ከረዥሙ ባጭሩ የደብሩ አመሰራረት ታሪክ ይህን ይመስላል። ክቡር አባታችን መልአከ ገነት ወደዚህ መጥተው በአጭር ጊዜ ይሄ እንዲቆፈር የሰንበት ትምህርት ቤት አዳራሽ እንዲሰራና ጸበል እንዲፈልቅ አድርገዋል። የእሳቸውንም የአገልግሎት ዘመናቸውን እጅግ የረዘመ እንዲሆን በጤና በደስታ እንዲኖሩ እግዚአብሔርን በልልታ አመስግኑልን ምዕመናን። የደብሩ ሕንፃ አሰሪ ኮሚቴዎች እጅግ እጅግ ፍቅር የሆኑ ከምንም በላይ ሰራተኛው ለካህናቱ ለቀዳሹ የሚያዝኑ ለሕዝብም የሕዝብን አቤቱታ ቀድመው የሚፈቱ ናቸውና በእነሱ አማካኝነት 2 ዓመት ባልሞላ አሰራሩ የካቴድራል ሆኖ ለዚህ ደርሷልና በደንብ በልልታ እግዚአብሔርን አመስግኑ ሞቅ አድርጋችሁ።
የልማት አባት በመምጣታቸው እጅግ ደስተኛ ነኝ። እስከ ፍጻሜ እኔም ለዚህ ቤተክርስቲያን አለለይም፣ የጀመርኩትን ከክቡር አባታችን ጋር እፈጽማለሁ ብዬ በዚህ ቃል ገባለሁ። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በእውነት ዛሬ በጣም ታላቅ ቀን ነው። በጣም ከምንጠብቀው በላይ ትልቅ ድጋፍ ተደርጎልናል። በተለይ አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ከምንገምተው ወይ ከግምታችን በእርግጥ የሚያደርጉትን በተለያየ ቤተ ክርስቲያን የሚሰሩትን ስራ እንሰማለን። እንደ ቤተ ክርስቲያን ልጆች ዛሬ ለእኛ የተደረገው ነገር በጣም ከጠበቅነው በላይ እና ከደስታ የተነሳ የምንነጋገረውን ነገር እንኳን ቃል የሚያሳጣ መሆኑን መግለጽ እወዳለሁ። በቀጥታ ወደ ተፈጸሙ ስራዎች ከመግባቴ በፊት የህንፃ አሰሪ አብይ ኮሚቴውን አደረጃጀት ለመግለጽ እሞክራለሁ። የአብይ ኮሚቴው አባላት ቁጥር 13 ሲሆን ሁለት ዋናና ምክትል ሰብሳቢዎች፣ ሁለት ዋናና ምክትል ጸሐፊዎች፣ አንድ ገንዘቢያሽ፣ አንድ ሂሳብ ሹም፣ አንድ ሂሳብ ተቆጣጣሪ ወይም ኦዲተር እና ስድስት አባላት ያቀፈ ሲሆን ድጋፍ ሰጪ የሆኑ ቁጥራቸው ከ40 ያላነሰ የንዑሳን ኮሚቴ አባላት በስሩ አቅፎ ይንቀሳቀሳል። ይህንን የሰው ኃይል በአራት ንዑሳን ኮሚቴ ከፋፍሎ የመደበ ሲሆን እነሱም አንደኛ የገቢ አሰባሳቢና የትምህርት ቅስቀሳ፣ ሁለተኛ የቴክኒክ ኮሚቴ፣ ሶስተኛ የገንዘብ አሰባሳቢ ኮሚቴ፣ አራተኛ የእቃ ግዢና አቅራቢ ኮሚቴ በመሆን አገልግሎታቸውን በማበርከት ላይ ይገኛሉ። በዚህ መሰረት ባሳለፍነው ሳምንት በተደረገ እንቅስቃሴ የቴክኒክ ኮሚቴው ለግንባታ ስራ የሚውል ማቴሪያል እንዲቀርብለት በጠየቀው መሰረት የደብሩ ዋና አስተዳዳሪና የሰበካ ጉባኤ አባላት የተሳተፉበት የገንዘብና ማቴሪያል እርዳታ እንዲያደርጉልን ለልዩ ልዩ ድርጅቶችና ግለሰብ ባለሀብቶች በየአድራሻቸው በመንቀሳቀስ በቃልና በደብዳቤ ጥያቄ አቅርበናል። ይህንን ተከትሎ በአካል ካገኘናቸው ጥቂት ምዕመናንና በተለይም ባለፈው ሳምንት በዚሁ አውደ ምሕረት የ120,000 ብር ዋጋ ያለው ብረት ለመግዛት ቃል የገባልን አቶ ግርማ ገላው የእሱን ገንዘብ ጨምሮ በድምሩ 213,000 ብር ከሌሎችም ስማቸው በክርስትና ስማቸው እንዲጠቀስ ብቻ የፈለጉ የተለያዩ ወንድሞቻችን እና እህቶቻችን 93,000 ብር ተጨምሮበት የ213,000 ብር ገቢ ለማሰባሰብ ችለናል። ባለፈው ሳምንት ከላይ በተገኘው ገንዘብና በተለያየ ጊዜ ኮሚቴው ከምዕመናን ከሰበሰበው ከልዩ ልዩ ወጪዎች የተረፈ ብር 187,000 ብር ከአካውንቱ በማውጣት ከፊት ለፊታችን የሚታየውን ከ400,000 ብር በላይ ወጪ በማድረግ በልዩ ልዩ ደረጃ ያላቸውን ፌሮ ብረቶች ብዛታቸው 553 ቤርጋ ገዝተን አቅርበናል። የቴክኒክ ኮሚቴው ወደ ስራ ለመግባት ከጠየቀው ብረት 1/4ኛውን ብቻ ያቀረብንለት ሲሆን ይህንን የስራ መነሻ አድርጎ በመጠቀም ሌላውን ቀሪ ማቴሪያል ከስር ከስር ለማቅረብ ከፍተኛ ጥረት ለማድረግ ፕሮግራም ይዘናል። ይህ እንዲሳካ ከዚህ ቀደምም ሆነ በአሁኑ ሰዓት ለቤተ ክርስቲያን ግንባታ የሚውል የገንዘብና ማቴሪያል እርዳታ ቃል የገባችሁልን እንድትሰጡ፣ ቃል ያልገባችሁ ቃል እንድትገቡ አደራ ለማለት እወዳለሁ። በቅርብ ጊዜ የዕለት ገንዘብ ሰብሳቢ ሰራተኛ መድበን ከምዕመናን የሚቀርቡ ስጦታዎችን መቀበል የምንችልበትን ቢሮ ለማደራጀት በዝግጅት ላይ ስንሆን በቀጥታ የኮሚቴውን አባላት ማግኘት ለምትፈልጉ በአዲሱ ህንፃ ቤተ ክርስቲያን የዲዛይን ማስታወቂያ ላይ በተጠቀሱ ስልክ ቁጥሮች በመደወል መገናኘት የምንችል መሆኑን ለመግለጽ እወዳለሁ። በመጨረሻ ለዚህ ህንፃ ቤተ ክርስቲያን ግንባታ በተለያየ ጊዜ ድጋፍ ያደረጋችሁትን ወደፊትም ለምትሰጡ ስጦታችሁን አስራት በኩራታችሁን እግዚአብሔር ይቀበልላችሁ። አመሰግናለሁ። እድሜና ጤና ያድልልን። አባታችን ባይታዊ ገብረ መስቀልንም በእድሜ በጤና ይጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የተጀመረውን ህንፃ ቤተ ክርስቲያን በምሕረቱ ያስፈጽመን፣ የሰማነውን በልቡናችን ያውልብን ያሳድርብን። አባታችን ሆይ ብለን እንጸልይ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።